ጤና ይስጥልን ቲጂ፣ እንዴት አለሽ? አብሮ ይስጥልን ሶልዬ፣ እንዴት ናችሁ? እንዴት ነህ? አለን ይመስገን። 40 ዓመት ሞላሽ? አለፈኝ እንዴ? አለ ሞላኝ ሰው እንዲሰማው ነው አለፈኝ እንዳይባልም ብዬ ነው። እንዴ 44 እና 0? አይ እንደሱ አይደለም፣ እንደሱ ቁጥር አይጠራም። ከአርባ በኋላ 41 42 48 40 አይባልም። እንዴ ምንድን ነው የሚባለው? 40A 40B 40B እያልክ እስከዚህ ድረስ ተቀጥላለ እንጂ 40 ብሎ ቁጥር አይጠራም። ቢያንስ ዜድ ላይ ከደረስን በኋላ ነው 41 ብለን የምንነሳው እንጂ እንደ አዲስ እንደዛ ነው አፈር ልሶ እንደመነሳት። ምንድን ነው የሆነው? እነ ሸዊት ምንድን ነው ያደረጉት? ምን ስለ ኢትዮጵያ ዝም አንልም። ያው ብዙ ሰዎች ምን ነው ዝም አላችሁ ጀምራችሁ መተው ነው ምናምን እየተባለ ብዙ ሰው እየተናገረ ነበር፣ ግን እኛ ዝም አላልንም ነበር። በዝምታችን ውስጥ ብዙ ስራ እየተሰራ ነበር እና ይሄ አፋጣኝ ውሳኔ የሚወሰድባቸዋል። ለምሳሌ ልጆቹ ችግር ላይ የነበሩ እነሱን ህይወት መታደግ፣ አይምሯቸው ሕክምና እንዲያገኝ ማድረግ፣ በኑሮ ድጋፍ መርዳት ምናምን፣ እነዚህ ነገሮች በግልጽ የተሰሩ ነበሩ። ከዛ በኋላ ግን ጊዜ የሚወስድ ደግሞ እንደ ህግ መቀየር እንደዚህ አይነት ነገሮች ደግሞ በአንድ ጊዜ ውስን አድርገህ የምትቀይሩ አይደለም። መናበብ ያስፈልጋል። ባለሙያዎች ተሰብስበው ይሄ ከዚህ አንጻር ተብሎ ሙያዊ እይታና ሙያዊ አስተያየቶች ያስፈልጋሉ እና ጊዜ ይወስድ ነበረ። ስለዚህ አሁን ይሄ ሙያዊ ድጋፍ ተደርጎ ወይም የህግ ማሻሻያ ሀሳቦች ተነድፈው ጠቅላይ ሚኒስትር ድረስ ቀርቦ ሀሳቡን ተቀባይነት አግኝቷል እና እንደውም ይሄ በዚህ አጋጣሚ አድማጮቻችን እንኳን ደስ አላችሁ፣ የመጮኋችን ስለ ኢትዮጵያ ዝም አንልም ብለን ማልቀስ ማንባታችን ውጤት አግኝቷል። አሁን ከዚህ በኋላ የሚቀረው ያንን ሀሳብ ወደ ተግባር መቀየር ነው እና በዚህ ጉዳይ ላይ ለመወያየት ጥናታዊ ጽሁፉ ምን ይመስላል የሚሉትን ማብራሪያዎችን መሳተፍ ነበረ ጥሪ ተደርጎልን በቦታ የተገኘ ነው እና እኔ እንግዲህ ከሶስት ቀን በኋላ ነው ልደቴን የማከብረው። ሸዊት ከበደ እንግዲህ ከነ ይገረም ከነ ሰውልና ከነ ኢብሮ ጋር ሆና ጉድ ሰርታኛለች ማለት ነው። እኔ አላቅም እንደዚህ እንደተደረገም እና ያው እንደምታውቀው በዚህ ሰዓት ላይ ሀገራችን በምትናወጥበት ይሄ እንደ ቀላል የምታየው አይደለም። በጣም አስከፊ በሆነ ሁኔታ ላይ እንደዚህ አይነት ልደት የምታክብርበት ሁኔታ አይደለም፣ ዝም የምትልበት ነው እና ያቺም ድግስ ወይም ያቺ እኔን የማስደሰት እኔን ድንገት እንደዛ አድርገው ያን ነገር መፍጠራቸው በጓደኛሞች መካከል የሚቀር እዛው ተደስተን ያቸውን ሰዓት ላይ ተጫውተን ወደ መለያየት ነገር እንትን እንዲል ነው እንጂ ሚዲያ ላይ እንደዚህ እዛው ተነስቶ ተለቆ በአንዴ ይንጫጫል ሰው ምናምን የሚል ግምትም አልነበረንም። የልደታችን ቀን ስቶሪ ላይ እንኳን አደረሰሽ እንኳን ተወለድሽ የሚባሉ ነገሮች ናቸው እንጂ እንደዚህ በድምቀት እንትን ብለንም አናውቅም የኛ ባቾች ማለት ነው። እና ባላሰብነው ሰዓት ላይ እዛው ተቀምጠን ነው ስልኬን እዛ ስብሰባ መካከል ላይ እንዳይረቢ ሳይለንት ላይ አድርጌው ነበር እና ድንገት ሳወጣው የሚስኮል ማት እንኳን ተወለድሽ የሚል ማት እና ምን ተፈጥሮ ነው ማን ተናግሮ ነው ብለን እርስ በርስ ተያየን። ከዛ እዛ አብሮን የነበረ ልጅ ፎቶ አንስቶለት ከዛ ሳኔት የበላነው ኬክ ከጉሮሯችን ሳይወርድ የሰው ጉሮሮ ላይ ደርሶ ደንግጠናል። እውነት ለመናገር ደንግጠናል። እና እኛ እንደዛ እንዲሆንም አልነበረም ሀሳባችን። እዛ በጓደኞች መካከል ላይ ብቻ የሚቀር ነው። 40 ዓመት ሞላሽ። ለማንኛውም ግን አለፈኝ ራስ ስር እየጠራሃት እንደው አታስስ ደፍሬ እርሜን ብናገር እየደጋግም ጠራኛ ለእኔ ከዚህ በኋላ እኮ አልጠራውም እሱን ቁጥር እኛ እንጠራዋለን። ለማንኛውም ብዙ ሰው እናንተ ጥሩልኝ እሺ። እኔ ኤቢ ይላለፍ እሺ። ብዙ ሰው ሲቀባበለው ነበረ ያንቺን በዚህ መልክ የተናፈሰውን ጉዳይ እና አንዳንድ ሰው በጣም ጎበዝ ናት። ብዙ እኮ አልተለመደም እንደዚህ እድሜ እየገሰገሰ አጋማሽ ላይ ሲደርስ መናገር የሚል ከዛ ባለፈ እንደውም እኔ 10 ቀን እሺ እኮ ነው እንዴ እንደ ልታጨበጭ ብሎኝ ይገባል። እኔ እኮ የእውነት መስሎኝ ነው የደወልኩት። ልዝጋው ልዝጋው እንዴ ገና እኔ እኮ አንዱ ጥያቄ ምስፍ ነበረ ምልሽ የሆነ የተቆራረጠ ነገር የለም ወይ እያልኩ ነበረ። አርባው እንዳልኩ ነው። 40 ብለህ ከተደፍሪክ የተናገርኩ የመጀመሪያ ነኝ እኔ አይደለ? 44 እና 0 ነው የመጀመሪያው አርቲስት እንደመሆን የመጠን ከዛ በኋላ 48 የሚባለው ነገር አይጠየቅም። እሺ ነገር ግን 40ው ራሱ ልክ ነው ወይ ብለው የሚጠይቁ ሰዎች አሉ። የተቀነሰ ተመራምሮ እንግዲህ 21 ብል ይሻለኝ ነበር ወይስ 18 ልበል? ለማንኛውም እንኳን ተወለድሽ ቲጂ። አመሰግናለሁ በጣም እንግዲህ እንኳን አብረን ተወለድን እንዳለን። እኔ አልልም እንዴ አለን በል ምን ነው አልሞላ ቀረ
አድፈህ ነው ኳኔ ነህ? አረ እኔ በጣም ሩቅ ነኝ ካንቺ። ኳኔ ነህ? ማት ደስ ይላል። ስንት አመት ነው ንገረኝ። ሲጎበስኩ ንገረኝ። አረ የታወቀ ነው። እኔ አሁን 30 ደፍኛለሁ። በእና ሩቅ ብለህ ታታርቋል እንዴ? ምን ነው ሩቅ ኳለም ብዙ አባን ሰጥቼሻለሁ። በቅርብ ርቀት ነው እና እርግጠኛ ነኝ አርባ ላይ ከደረስኩ በኋላ እኔ ስለማላሳልፍ አንተ መዝበስ ታረጋለህ። እኔ አሁን እኮ ምልሽ እናንተ ካላመናችሁልን እንዴት ብለን ነው እኛ አርባ ኤ አርባ ቢ ብላችሁ? እኔ መቼ መሰለማም ነው አርባ ዜድ ላይ ስለማምንልህ የዛኔ ይለቅልሃለሁ። ከአርባ ዜድ በጣም ከባድ ነው እንጂ ከዛሬ 10 አመት በኋላም ብንደውል አርባ የሆነ ስፔሊንግ ነው። እንኳን ተወለድሽ። እውነት ለማውራት በኢትዮጵያ ኪነ ጥበብ ውስጥ በትወናው ከምናነሳቸው መሀል ነሽ እና መልካሙን ሁሉ እንመኝልሻለን። ቲጂ አንድ አባባል አለ፣ ልብ በአርባ አመት ይገዛል የሚባል። አንቺ ቀድመሽ ገዝተሻል መቼም። እኔ ምንም የባከነ ጊዜ የለኝም። እግዚአብሔር በወደደ በፈቀደ እንደሱ ፍቃድ ሁሉን ነገር በእድሜ የሚገባኝን ነገር አድርጎልኛል። ከዚህ በኋላ የሚሆነው ነው ሲያውቃል እና ከዚህ በኋላ ያለውን እንግዲህ እሱ እንደፈቀደ የኔ ልብን በገንዘብን በሀያ ልቡን በሀያ ነበር። አይሁ ለማንኛውም ረጅም እድሜ ከጤና ጋር እንመኛለን። ያው የዚህ ማህበራዊ ንቅናቄ ዘመቻችሁም ዳግም ውጤታማ እንደሚሆን እናምናለን። ልብ በአርባ ዓመት የሚል አንድ ሙዚቃ አለ፣ እሱን ጋብዝሻለሁ። አቤል ሙሉጌታ የተጫወተው ይሆንሻል። ይሆነኛል። ይሁን ይሁን። እሺ ቲጂ እናመሰግናለን። እሺ መልካም ጊዜ።